የዛሬው ጊቫ ዊነር የሚሆነው እስኪ ቼክ እናርግ ወደ ዌብሳይቱ ነው። ዌብሳይቱ ነው የሚመርጠው ራንደም ሊ ነው ፒክ የሚያደርገው እድለኛ የሆነ ሰው ነው የሚወጣው። እሺ ስታርት እንለዋለን። ከዚህ በፊት አታችሁ የማታውቁት የቴሌግራም ሴቲንግ ተወስነን ተጓጋ እንላለን። ከዛ ሴቲንግ ውስጥ እንገባለን። ከዛ ወደታች ቴሌግራም ፎር አንድሮይድ ብሎ ቨርዥን ያስቀምጣል። እሱን ጫን እንለዋለን። ከዛ ልክ እንደዚህ አይነት ጽሑፍ ያመጣናል። ድጋሚ አንዴ ስንጫነው እንደዚህ አይነት ሴቲንጎችን ያመጣል። ኮንታክቶችን ኢምፖርት ማድረግ እንችላለን። ሪሎድ ማለት እንችላለን። ኢምፖርት የተደረጉትን እንዳለ ማጥፋት እንችላለን። ሁሉንም ቻት እንደማንበብ እንችላለን። ያው እንደነበብ እንዲያስመስል ማለት ነው። መሞከር አለባችሁ። ይሄን ብዙ እንትኖች አሉት፣ ሞክሯቸው። ቴሌግራማችሁን እንዴት ሞር አትራክቲቭ ማድረግ ትችላላችሁ? መጀመሪያ 3 ነጥብ አጋን እንዳለን። ከዛ ሴቲንግ ውስጥ እንገባለን። ከዛ እዚህ ጋር ቻት ሴቲንግስ የሚላለ እሱን እንነካለን። ከዛ ልክ እንደዚህ ቲሞች ያስመርጠናል። የምንፈልገውን አፕላይ ማድረግ እንችላለን። ሌላው ሜሴጅ ኮርነሮቹን እዚህ ጋር ያሉትን እንደዚህ ማስተካከል እንችላለን። እንደምትመለከቱት ባክግራውንዱን መቀየር እንችላለን። ከፈለግን ፎቶአችንን ማድረግ እንችላለን። ሴሌክት ፍሮም ጋለሪ ብለን ወይንም ደግሞ እዚህ ጋር ገብተን ዝም ብለን አንድ ፎቶ ማድረግ እንችላለን። ምንም እንትን አይልም። እስካሁን ያደረግባችሁን በእርግጠኝነት ሞሽን ካደረጋችሁት እንደዚህ ይሆናል። ብለር ካደረጋችሁት ደግሞ ትንሽ ብለር ይሆናል። ብለር ሲሆን ሞር አትራክቲቭ ይሆናል። ሞክሩት። ሌላው አብዛኛው ሰው የሚያውቀው ነገር በቴሌግራም ሜሴጅ ሲላክላችሁ ወይም አንድ ቻናል የሆነ ነገር ክሬት አድርጎ ሲለቅ እንዴት ኖቲፊኬሽኑን ለየት እንዲል ማድረግ እንደምንችል ነው። ልክ እንደ መጥሪያ እንደምንቀይረው ማለት ነው። መጀመሪያ የምንፈልገውን እንትን ውስጥ እንገባለን። መቀየር የምንፈልገው ቻናል ውስጥ ከዛሁን ለምሳሌ እዚህ መቀየር ከፈለግኩኝ እኔ ቀጥታ ምን እነኳለው? ኖቲፊኬሽን የሚለውን እነኳለው። ከዛ ከስተማይዝ የሚል ይመጣል። ለፕሮፋይል ለኖርማል ሰው ማድረግ ትችላላችሁ። ከዛ ከስተማይዝ የሚለውን እንጫነዋለን። ከዛ ኢኔብል ከስተም ኖቲፊኬሽን የሚለውን አንድ ጊዜ እናበረዋለን። ከዛ እዚህ ጋር እነዚህን ሳውንዱን የፈለጋችሁትን መምረጥ ትችላላችሁ። ለየት ለየት ያለ ማለት ነው። ሌላው ደግሞ ቫይብሬት ሲያደርግ አጠር ብሎ ረዘም ብሎ ምናምን የሚለውን አጀስት ማድረግ ትችላላችሁ። ስማርት ኖቲፊኬሽን ምናምን ማብራትም ትችላላችሁ ከፈለጋችሁ፣ ሪማይንድ እንዲያደርጋችሁ ማለት ነው። ሌላው ደግሞ ኢምፖርታንስ የሚለውን አርጀንት ላይ ወይም ሀይ ምናምን ካደረጋችሁ ሰው የላከላችሁ ሜሴጅ በጣም አስቸኳይ አስፈላጊ እንደሆነ ይነዘንዛችኋል ማለት ነው። ቴሌግራሙ ይነዘንዛችኋል ልበለው፣ እንደዛ ማለት ነው። ሞክሩት ነው ማለት ነው። በቴሌግራም እንዴት መጫወት እንደምንችል ያውቃሉ? እንዴት እንደሆነ ላሳያችሁ። አት ጌም ኮድ ብለን ሰርች እናደርጋለን። ከዛ ጌሞቹ ይልኩልናል። የምንፈልገውን ጌም እንመርጣለን። ከዛ ፕሌይ፣ ለምሳሌ የጌም ግን ለምበርሻክ ነው፣ እሱን እንነኳለን። ከዛ ጌሙን ከፍተን እንጫወታለን። ሌላው ደግሞ ደስ የሚለው ነገር ኮንታክታችን ላይ ጌም እየተጫወተ ያለ ሰው ካለ ያመጣልናል። ከዛ እነሱን ጆይን አድርገን አንድ ላይ አብረን መጫወት እንችላለን ማለት ነው ከእነሱ ጋር። እንደምትፈለከቱ ነው ጌሙ። ሞክሩት። የዛሬው ጊቫዊ ዊነር የሚሆነው እስኪ ቼክ እናድርግ ወደ ዌብሳይቱ ኒድ ሊንኩን ኮፒ አደረግለታለሁ። መጀመሪያ አሁንም ጊቫዊ ላይ መሳተፍ የምትፈልጉ ሰዎች ካላችሁ መጀመሪያ ሰብስክራይብ ካላደረጋችሁ ሰብስክራይብ፣ ከዛ ላይክ ማድረግ እና ኮሜንት ላይ የራሳችሁን ኮሜንት መስጠት ነው የሚጠበቅባችሁ። ከዛ ኮሜንት ላይ ነው ፒክ የሚያደርገው ዌብሳይቱ ማለት ነው። የዚህኛው ግን ቪዲዮ ጊቫዊ ዊነር ላሳያችሁ። እሺ ሊንኩን ኮፒ እናደርግለታለን። ራንደምሊ ነው ፒክ የምናደርገው ማለት ነው። ሌጂት እንደሆነ ለማረጋገጥ ነው። ለእናንተ ስል ነው ይህን ቪዲዮ የሰራሁት። እንደዚህ ያዘጋጀሁት ትክክለኛ ነው። ምንም እኔ መርጬ አይደለም፣ በራሴ ዌብሳይቱ ነው የሚመርጠው። ራንደም ነው ፒክ የሚያደርገው። እድለኛ የሆነ ሰው ነው የሚወጣው። እሺ ስታርት እንለዋለን። ማን ይሆን አሸናፊው? ሃሪስ ክራፍት አሸናፊ ይሆናል። እንግዲህ ኮሜንት ላይ የቴሌግራም ዩዘር ኔምን ወይ ምናምን ስጠኝ፣ ሽልማትን ሞባይል ካርዱን ትወስዳለህ ማለት ነው። አንድን ሜሴጅ ከላክን በኋላ ለሰው ኤዲት ማድረግ እንደምንችል ያውቃሉ? እንዴት እንደሆነ ላሳያችሁ። ለምሳሌ ይህን ሜሴጅ ኤዲት ማድረግ ይፈልግ አንድ ጊዜ ነኳለሁ። ከዛ ኤዲት የሚል ይመጣልኛል። እሱ ምጫ ነው እና ማድረግ እንደምፈልገው አድርጌ እልከዋለሁ ማለት ነው።
ከፈለጋችሁ ደግሞ ዲሊት ማድረግ ትችላላችሁ እንደዚህ አርጋችሁ ለራሳችሁ ብቻ ዲሊት ማድረግ እንደዚህ አርጋችሁ ለላከላችሁት ሰው ዲሊት እንዲሆን ከፈለጋችሁ ኦልሶ ዲሊት ፎር ሎም ታወርታላችሁ ከዛ ዲሊት ስትሉት ለሱም ለናንተ ማጥፋዋል ማለት ነው እዚህ ጋር ገብታችሁ ደግሞ ክሊፕ ሂስትሪ ካላችሁት ሙሉ ሂስትሪውን እስካሁን ያወራችሁትን ማለት ያጠፋዋል ወይንም ደግሞ 24 ሰዓት ላይ ካረጋችሁት ከ24 ሰዓት በኋላ ሙሉ ሂስትሪውን እንዲያጠፋ ማድረግ ትችላላችሁ የቴሌግራም ፕሮፋይላችሁን እንዴት ቪዲዮ ማድረግ ትችላላችሁ መጀመሪያ ሴቲንግ ውስጥ ገባላችሁ ከዛ እዚህ ጋር ፎቶ ምልክቱን ተነኩትና ማድረግ የምትፈልጉትን ቪዲዮ ተመርጡላችሁ ልክ እንደዚህ አጀስት ማድረግ ትችላላችሁ የምትፈልጉትን እዚህ ጋር ባለው ማለት ነው ከዛ ራይት ምልክት ጫኑታላችሁ ከዛ ፕሮፋይላችሁ ቪዲዮ ሆናል ማለት ነው ቴሌግራም ላይ ስልክ ቁጥራችሁ ወይንም ደግሞ ኦንላይን ስትሆኑና ኦፍላይን ስትሆኑ እንዳይታወቅ እንዴት ማድረግ እንደምትችሉ አሳያችኋለሁ ሴቲንግ ውስጥ ገባላችሁ ከዛ እዚህ ጋር ፕራይቬሲ ኤንድ ሴኩሪቲ ሚላለ ውስጥ ገባላችሁ ከዛ እዚህ ጋር እነዚህ ያሉ ላስት ሲን ኤንድ ኦንላይን ሚላው በርግጠኛ ኤቨሪባዲ ነው የሚለው እናንተ ከፈለጋችሁ ኮንታክታችሁ ብቻ እንደው ማድረግ ትችላላችሁ ከፈለጋችሁ ማን ነው ሰው እንደው ማድረግ ትችላላችሁ እንደዚህ ከተባለ ላስት ሲን ሰንት ነው የሚለው ሌላው ደግሞ ፕሮፋይል ፎቶአችሁን ሁሉም ሰው እንደው ማድረግ ትችላላችሁ ከፈለጋችሁ ኮንታክቱ ማይቲንግ ሲል ማድረግ ትችላላችሁ ግሩፕ ያርጉት ግሩፕ ውስጥም እንደዚህ ኮንታክታችሁ ብቻ አድ እንዲያደርጋችሁ ማድረግ ትችላላችሁ ወደ ግሩፕ ውስጥ ማለት ነው ብዙ ጊዜ ቴሌግራም ላይ የሚረብሸን ነገር ብዙ ሰው ወደ ግሩፕ ዝም ብሎ ካለኛ ፍቃድ አድ የሚያደርገን ነገር ነው ይህን በእንደዚህ አይነት መልኩ መስቀል ይችላል በቴሌግራም ሜሴጅ ላክላችሁ የላክላችሁ ሰው ሳይሆን እንዴት ማድረግ ትችላላችሁ የሚለውን አሳያችኋለሁ ግን እናንተ እስከዛሬ የምትጠቀሙት በእርግጠኝነት በሌላ ቴሌግራም አይነት አፕሊኬሽኖች ነው እንደነ ፕላስ ማለት ነው በኋላ ቴሌግራም ላይ እንደምትጠቀሙ አሳያችኋለሁ ጀስት ፕሮፋይሉን ያዝ አርጋችሁ ቆዩ ከዛ እንደዚህ ፖፕ አፕ አርጉ ያመጣላችኋል እናንተ እንዳነበባችሁት ሜሴጁን የላከላችሁ ሰው በምንም ታምር ሊያውቅ አይችልም ቴሌግራማችሁን እንዴት ሞር አትራክቲቭ ማድረግ ትችላላችሁ መጀመሪያ 3 ነጥብ ዋጋ እንዳለን ከዛ ሴቲንግ ውስጥ እንገባለን ከዛ እዚህ ጋር ቻት ሴቲንግስ የሚላለ እሱን እንነካዋለን ከዛ ልክ እንደዚህ ቲሞች ያስመርጣናል የምንፈልገውን አፕላይ ማድረግ እንችላለን ሌላው ሜሴጅ ኮርነሮቹን እዚህ ጋር ያሉትን እንደዚህ ማስተካከል እንችላለን እንደምትመለከቱት ባክግራውንዱን መቀየር እንችላለን ከፈለግን ፎቶአችንን ማድረግ እንችላለን ሴሌክት ፍሮም ጋለሪ ብለን ወይንም ደግሞ እዚህ ጋር ገብተን ዝም ብለን አንዱ ፎቶ ማድረግ እንችላለን ምንም እንተና የለም እስካ ያደርግባችሁን በርግጠኝነት ሞሽን ካረጋችሁት እንደዚህ ዙም ይሆናል ብለር ካረጋችሁት ደግሞ ትንሽ ብለር ይሆናል ብለሪ ሲሆን ሞር አትራክቲቭ ይሆናል ቴሌግራም ዳታ እየበላባችሁ ወይም ብራችሁን እየጨረሰባችሁ ላስቸገራችሁ እንታደርጋላችሁ ሴቲንግ ውስጥ ገባላችሁ ከዛ እዚህ ጋር ዳታ ኤንድ ስቶሬጅ ይላል እሱስ ከገባችሁ በኋላ የእናንተ እንደዚህ ነው የሚሆነው በርግጠኝነት ታጠፉታላችሁ ሶስት ነው ማለት ነው ከዛ ምንም አይነት ግሩፕ ውስጥ ወይም ቻናል ውስጥ የሚገቡትን ካልናንተ ፍቃድ ምንም አይነት ቪዲዮም ሆነ ፎቶ ማድረግ ያቆማል ማለት ነው እዚህ ጋር ያሉትንም አውቶ ፕሌይ ሚዲያም ሊሆኑ ማጥፉት ያው ፕሌይ ለማድረግ ሲል የግድ ዳውንሎድ ማድረግ ማለት ነው ቴሌግራም ላይ ስልክ ቁጥራችሁ ወይንም ደግሞ ኦንላይን ስትሆኑና ኦፍላይን ስትሆኑ እንዳይታወቅ እንዴት ማድረግ እንደምትችሉ አሳያችኋለሁ ሴቲንግ ውስጥ ገባላችሁ ከዛ እዚህ ጋር ፕራይቬሲ ኤንድ ሴኩሪቲ ሚላለ እሱ ውስጥ ገባላችሁ ከዛ እዚህ ጋር እነዚህ ያሉ ላስት ሲን ኤንድ ኦንላይን የሚለውን በእርግጠኛ ኤቨሪባዲ ነው የሚለው እናንተ ከፈለጋችሁ ኮንታክታችሁ ብቻ እንደው ማድረግ ትችላላችሁ ከፈለጋችሁ ማንም ሰው እንዳያውቅ ማድረግ ትችላላችሁ እንደዚህ ከተባለ ላስት ሲን ሪሰንትሊ ነው የሚለው ሌላው ደግሞ ፕሮፋይል ፎቶአችሁን ሁሉም ሰው እንዳያው ማድረግ ትችላላችሁ ከፈለጋችሁ ኮንታክቱ ማይቲንግ ሲል ማድረግ ትችላላችሁ ኤቨሪባዲ ያርጉት ግሩፕ ውስጥም እንደዚህ ኮንታክታችሁ ብቻ አድ እንዲያደርጋችሁ ማድረግ ትችላላችሁ ወደ ግሩፕ ውስጥ ማለት ነው ብዙ ጊዜ ቴሌግራም ላይ የሚረብሸን ነገር ብዙ ሰው ወደ ግሩፕ ዝም ብሎ ካለኛ ፍቃድ አድ የሚያደርገን ነገር ነው ይህን በእንደዚህ አይነት መልኩ ማስቀመጥ ትችላላችሁ በቴሌግራም ፎቶ ስትልኩ ኢዲት ያደርጋችሁ መላክ ትችላላችሁ እንዴት እንደሆነ ላሳያችሁ ፎቶ መላኪያ ውስጥ ገባላችሁ ከዛ የምትፈልጉትን ፎቶ ትመርጣላችሁ ከዛ ከታች ሁለተኛዋ ላይ የስራስ ምልክቷን ትነኳታላችሁ ከዛ ከፈለጋችሁ ጽሁፍ መጻፍ ትችላላችሁ እንደዚህ ከፈለጋችሁ ስቲከሮችን አድ ማድረግ ትችላላችሁ ልክ እንደዚህ ማለት ነው ወይንም ደግሞ ጽሁፎችን አስገብታችሁ መላክ ትችላላችሁ በጣም አሪፍ መንገድ ነው ሌላው ደግሞ እንዴት ሌሎችን ኢዲት እንደምታደርጉ ላሳያችሁ እዚህ ጋር ከሶስተኛው ላይ
ይሄን ልክት ነካላችሁ ከዛ እንደዚህ ማድረግ ትችላላችሁ። ፈረንቢዲት ማድረግ ትችላላችሁ እንደ ኖርማል አፕሊኬሽን ማለት ነው። በጣም አሪፍ ነው። አንዳንዱ ቻናል ወይም ግሩፕ ወይም ደግሞ ሰው እንደሚስተን እንዴት በፎልደር ክሬት አድርገን ማስቀመጥ እንችላለን እንደማሳያችኋለሁ። ይሄን ደግሞ ለምሳሌ ፋሚሊ ላከለ ሜሴጅ ከሆነ ፋሚሊ ጋር ፎልደር ለብቻ አስቀምጠው ለነሱ ሜሴጅ አመጣላችኋል። እንዴት እንደሆነ ላሳያችሁ። ሴቲንግ ውስጥ ገባላችሁ። ከዛ ፎልደርስ የሚለውን አንድ ጊዜ ተነኩትና አድ ፎልደር ትሉታላችሁ። ክሬት ኒው ፎልደር ትሉታላችሁ። ከዛ እዚህ ጋር ለምሳሌ የኔ የስፖርት ቻናሎችን ፎልደር ክሬት ማድረግ ከፈለኩኝ ስፖርት ልዋለሁ። ከዛ አድ ቻናል የሚለው ጋር ነካና ቻናሎቹን መርጥለታለሁ። ከዛ ራይት ብዬ ሴቭ ልዋለሁ። ከዛ ወደ ኋላ ተመልሼ እዚህ ጋር ስፖርት ሚል ፎልደር አገኛለሁ ማለት ነው። እዚህ ጋር እንትኖችን ያመጣልኛል። ለኮንታክቶችም ለእንደዚህ ማድረግ ትችላላችሁ።